نجستا مدر سبه لاجزي በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ አጠር ባለ ሁኔታ እችን መግለጫ የምናስተላልፍበት ምክንያት አንዳንዶች መጠነኛ የሆነ መጠይቆች ስላላችሁ ነው። በተለይ ከረፈደ የኢትዮጵያ የዓለም ብርሃን ቤተሰብ የሆናችሁ፣ ስለዚህ እኛ የመግለጫና የማሳሰቢያ ብዛት የሰውን አእምሮ እንደማይቀይር እናውቃለን። የጸኑ የኢትዮጵያ የዓለም ብርሃን ቤተሰቦች ጸንተዋል። ከሐምሌ 5 ጀምሮ በመርከቢቷ ውስጥም ተካተዋል። ነገር ግን እግዚአብሔር ካስገባችሁ መርከብ ውስጥ በማንም የወንጌል ደላላ እየተመራችሁ ወይ ደግሞ እየተሳባችሁ ከመርከቢቷ ውስጥ ለመውደቅ የምትፈልጉ ሰዎች እንደው ቆም ብላችሁ ልብ ብትገዙ መልካም ነው። እኛ ተናግረናል። አምላካችን ልዑል እግዚአብሔር ያለውን አስተላልፈናል። ፍቃደ እግዚአብሔር ጠይቁ ብለናል። እመብርሃን እናታችሁን ጠይቁ ብለናል። ልክ ነው። ሰው እኮ በራሱ አእምሮ ካላሰበ ከባድ ነው። አንዳንዶች ያለውን ጥያቄ ለምትጠይቁ ሰዎች ከመነሻው በቤተ ክርስቲያን ማደግና ሰውን መከተል ይለያያል። በቤተ ክርስቲያን ያደገማ መሰረት አለው። ካህን የተከተለ ደግሞ ገደል ገብቷል። ምክንያቱም ካህንን ነው እያመለከ ያለው። የፈረሰ ሲኖዶስ ነው እያመለከ ያለው። ጣዖት ነው እያመለከ ያለው። ጣዖትን የሚያመልክ ሰው ደግሞ ምንም ይሁን ምንም ከጥርጥር ከጥያቄ ብዛት አይወጣም። ጣዖት ነው የሚያመልከው፣ እግዚአብሔርን አያመልክም። እግዚአብሔርን የሚያመልክማ ስለ ፍቅሩ ስለ ቸርነቱ እንደ ኃጢአቴ እንደ በደሌ ሳይሆን እንደ ቸርነቱ ይመልስልኝ ካለና ከተንበረከከ አይውልም አያድርም። የእግዚአብሔር እውነት ይገለጽለታል። ነገር ግን ባለፈውም በማሳሰቢያ ተናግረናል። ተአምራት ፈላጊ አመንዝራ ትውልድ ምልክትን ይሻል እንደሚለው የእግዚአብሔር ቃል፣ ይሄ ትውልድ ምልክትን ናፋቂ ስለሆነ ድህነት መዳን የሚቻለው
ሰው የሚድነው መጀመሪያ በእምነቱ ነው። ሳያምን እዚህ ቦታ ጸበል ፈለቀ ሲሉት ሲሮጥ፣ እዚህ ቦታ ዘንዶ ታሰረ ሲሉት ሲሮጥ፣ እዚህ ቦታ ደግሞ ምንድን ነው ቃጥላ ነው ምናምን የሚባል ቦታ ሲባል ሲሮጥ፣ እዚህ ቦታ መምህረ እከሌ ያሉ ይሮጣል፣ እዚህ ቦታ ንግሥት አለች ይሮጣል። አይ እሱ አይደለችም እነ እከሌ ናቸው የኢትዮጵያ ትንሣኤን አብሳሪዎች ደቂቃዎች ናቸው ይሮጣል። እስኪ ከሩጫ ምን ተገኘ? ራስን ከማዛል ውጪ ምንድን ነው የተገኘው? እንደ ጥንቸል ቤተ ክህነት ያዘጋጀላችሁ 40 ጉድጓዶች አሉ። 40 ወጥመድ ማለት ነው። አይ ከኛ ቢያመልጥ ባሕታዊ እከሌ ጋር ይያዛል፣ ከኛ ቢያመልጥ ሊቀ ትጉሃን እከሌ ጋር ይያዛል፣ ከኛ ቢያመልጥ መምህር እከሌ ይዘዋል። ከኛ ካመለጠ ተአምር ናፋቂ ነውና ወደዛ ተአምር ይሮጣል። ትገኛለህ። ልክ ተአምር ናፍቀ ስትሄድ በገንዘብ የተገዙ ሰዎችን እነከሌ ከተናገሩት እኔ ገደልም እገባለሁ ብለህ አርቲስት እያየህ እከሌ ስለ ዳነ እንዴ? ይህንን ነው እንዴ? እንደው በኢትዮጵያ የዓለም ብርሃን ቤተሰባዊ ማንነት ውስጥ ያፈራ ነው አይደለም እኮ ከረፈደ የገባችሁ ያልኩት ለዛ ነው። ኢትዮጵያ የዓለም ብርሃን ዓላማው በዋናነት የኢትዮጵያ የዓለም ብርሃን መልእክታትን ከቁጥር 1 እስከ ቁጥር 9 ማስተላለፍ ነው፣ የእግዚአብሔርን እውነት። ከዛ በተረፈ እኛ ትምህርቶች በአባቶች ቢተላለፉ ማሳሰቢያዎች ቢሰጡ እግዚአብሔርን ማስመለክ ነው ስራችን። ሰውን አታምልኩ። ባሕታዊ እከሌ መምህር እከሌ እያላችሁ አታምልኩ። ሰው ማምለክ ጣዖት ማምለክ ነው። ተአምር ናፋቂዎች አትሁኑ። ንስሐ ግቡ። እግዚአብሔርን በእንባ ተማጸኑ። የእግዚአብሔርን የመጣውን የቁጣ እሳት እወቁ። ምስጢሩን ተረዱ። በማንም አወናባጅ አትወናበዱ። ከዚህ በላይ ምን እንንገራችሁ? ያብዬን ወደምዬ የ666 ናፋቂና አንሰራፍተው በህዝቡ ላይ በመጫን አዘናግተው ህዝቡን ለእሳት የጣሉት ሰዎች ስያሜያቸውን ለሌላ ሰው ይሰጣሉ። እንዴት ይሆናል? የሰይጣን ስያሜ ለመልአክ ይሆናል እንዴ? ለባህሪው አይስማማም እኮ ለመልአክ። እንዴት ነው ታቦትና ጣዖት አንድ የሚሆነው? ጣዖት አምላኪዎቹ በታቦቱ ቦታ አሉ። ታቦቱማ በየቅድስት ቤተ ክርስቲያን ከመንበሩ ማንም ይነቀንቀው የለም። 666 የዲያብሎስ አርማ አይደለም እያሉ ታዋቂ በሚባሉ መምህራን በአደባባይ ወጥተው ለሰይጣን ይመሰክራሉ። ለምን? ተገዝተዋላ። ረብጣ ረብጣ በሆነ ዶላር ተገዝተዋል። ለሆዳቸው አድረዋል። አንድ ቦታ ያጠፉትን ጥፋት በአንድ ቦታ ለማካካስ ሰዎችን በተአምራት በማለት የራሳቸው ደላሎች ስላሏቸው እዚህ ቦታ እንዲህ ተፈውሻለሁ፣ እዚህ ቦታ እንዲህ ሆኛለሁ በማለት ዲያብሎስ እኮ ሲመጣ ሰይጣን ነኝ ብሎ አይደለም የሚመጣው። ጠቁሮ አይመጣም። ራሱን የብርሃን መልአክ አድርጎ ነው የሚመጣው። ስንት ትምህርት ተምራችኋል? ትጎርፋለህ፣ ትጎርፊያለሽ። እዚህ ቦታ ጸበላለ፣ እዚህ ቦታ ጸበላለ እያላችሁ መጀመሪያ ከልባችን እምነት ስለሌለ ነው እንጂ አጠገባችን ያለው ቤተ ክርስቲያን ሄደን ጸበል ብንጠመቅ ያድነኛል ብለን ከቤታችን ከተነስተን እንዴት ነው ማንድ ነው? እምነት በልባችን የለም። ለዛ እኮ ነው
ጸበሉን ተጠምቀነው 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 ማያድንን ተነገረ። የግዴታ አገልግሎት ሲሆን ወደ ገጠር ወዳሉ አብያተ ክርስቲያናት በመሄድ ግድ የምትሉትን አገልግሎት አገኙ። ማንም አስተዋሽ ያጡ፣ ጧፍ መቀደሻ የሌላቸው በነጠላ የሚቀድሱ፣ ደሞዝ አልባ የሆኑ ካህናት አሉ። ግዴታ ከሆነ እዛ እየሄዳችሁ ለአንዴም ለምንም አድርጉት። አገልግሎታችሁን ጨርሳችሁኑ ወደ ገጠር አትሄዱም እንዴ? ገጠር ላይ ያሉ አብያተ ክርስቲያናት የትኛው አጥማቂ ነው ያለው? የትኛው ብዙ ገዳማት እኮ አሉ። እዚህ ቦታ ተጠመቁ ብለው ነው የሚሄዱት አባቶች። አጥማቂ እያላችሁ በመቁጠሪያ ላይ በተደገመ ድግምት ራሳችሁ የምታደነዝዙ፣ አይናችሁን ተኳሉ እየተባላችሁ ቅባ ቅዱስ ራሳችሁ የምታደነዝዙ፣ ሰውነታችሁን ተቀቡ ቅባ ቅዱስ ነው እየተባላችሁ ራሳችሁ የምታደነዝዙ፣ እከሊት ይሄን አርጋብኛለች እከሌ ይሄን አርጎብኛል እያላችሁ ከየጎረቤቶቻችሁ ጋር ትናጫላችሁ፣ ከየቤተሰቦቻችሁ ጋር ትከፋፈላላችሁ። አንተ ላይ 5000 አጋንንት አለ፣ አንተ ላይ 3000 አጋንንት አለ፣ አንተ ላይ 2000 ይዛል፣ አንተ ላይ 1000 አለ እየተባለ አንዱንም አጋንንት እስኪ አስቡት። አንዱን ፈታኛችንን የተሰጠንን ፈታኛችንን እንኳን በእግዚአብሔር ኃይል ካልሆነ በስተቀር ለዚህን ያክል ሺህ ዘመን ሁሉ ጥበበኛ የሆነውን ዲያብሎስ እኮ እኛ አንቋቋመው። የእግዚአብሔር ኃይል ነው ስለኛ የሚዋጋለን። የሰው ልጅ እንዴት ነው 1000 አጋንንት ላዩ ላይ ተሰግስጎበት ቆሞ የሚሄደው? ይግባን እንጂ እንንቃ፣ ከዚያ ዙሪት እንውጣ፣ ከዚያ ዙሪት እንውጣ። የከሊት አጋንንት በከሊት ተስቦ እከሊት በዚህ ዳነች፣ እከሊት እኮ ይህን ያህል ብር አስከፍሎ አስመትቶብኝ አስደግሞብኝ። እንዴ በአጋንንት ቋንቋ ማውራት የጀመርነው መቼ ነው? የቅዱሳን አባቶቻችንን ገድል እንናገር ዘንድ ነው እግዚአብሔር የፈቀደው፣ እናታችን መብርሃን የፈቀደችው። የአጋንንትን ገድል እንናገራለን። አጋንንት ይሄን አደረገ፣ አጋንንት የሐሰት አባት ነው፣ አለቀ። ትዕቢተኛ ነው፣ ወራዳ ነው። ስለ ወራዳው እንዴት በክብር እናወራለን? እንዲያድርጉኝ እንዲያርጎብኝ። ከዚያ ዙሪት እንውጣ። እውነቴን ነው መነግራችሁ፣ የቤተ ክህነት የደህንነት መዋቅር ቁጭ ብሎ የሚፈትነው ተንኮል ነው። በቃ ተንኮል ሲፈትል ነው ሚያ ማኅበረ እርኩሳን የሚባለው ድርጅት ባዋቀራቸው ከቢላ የተሳሉ ተንኮለኛ ማንነታቸውን በጠረጴዛ ዙሪያ በተንኮለኛ አስተሳሰባቸው በመቀመር ሰዎችን በፈለጉት መንገድ የሚያጠምዱበትን ስራ ነው የሚሰሩት። እውነት ባለፈው ነግረናቸዋል። 30 ዓመት ሙሉ ተሸውደናል። ማኅበረ እርኩሳን የሚባለው ድሮ ማኅበረ ቅዱሳን ነበረ። አዎ ነበሩ፣ መልካሞች፣ ቅኖች፣ ስለ ቅድስት ቤተ ክርስቲያን ተቆርቋሪዎች። በምን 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 እንዳስወገዷቸው ወንጀለኞቹ ያውቁታል። እሱን ለህሊ ናቸው። እንዴት ነው ዛሬ አይገባንም እንዴ? አይገባንም እንዴ? የሚሰሩትን አይገባንም እንዴ? አባት ተብዮቹ የሚያደርጉትን ድራማ እየተሰራ ነው። አሁንም ድራማ እየተሰራ ነው። አንዳንዶች አላችሁ ተአምር እየናፈቃችሁ የምትነግዱ፣ እዚህ ቦታ ጸበል፣ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ እየነገርን ነው፣ እየደጋገምን እየነገርን ነው። ብዙ እኮ የሚደናንቁ ነገሮችን አይተናል ከዚህ በፊት። ሰንዳፋ ላይ ምን እንደተሞከረ አይታችኋል። ሁለታ ላይ ምን እንደተሰራ አይታችኋል። በየጥጋ ጥጉ ያሉ አንድ የእርዳታ ድርጅት ነኝ፣ አንድ የቅባ ቅዱስ ቀቢ ነኝ የሚሉ ሰዎችን አይታችኋል። እዚሁ አይታችኋል፣ እዚሁ አዲስ አበባ ውስጥ። ቦታውን መጥቀስ የማያስፈልግም። ቅባ ቅዱስ እቀባለሁ እየተባለ እሺ፣ ስንቱን እንናገርኛ። ለምንድን ነው እግዚአብሔርን አምነን የማንቀመጠው? የፍርድ ዘመን ነው፣ አንንቀሽቀሽ ነው።
በፍርድ ዘመን መንቀጭቀጫ አግባብነት የለውም። በመጨረሻ ሰዓት መካድ ይመጣል። ቃል ኪዳን የገባልንን በራፋችንን አንኳኩቶ ቃል ኪዳን የገባልንን መድኃኔዓለምን እናሳዝናለን። ዲያብሎስ እኮ ከነበረው ክብር የተዋረደው አንድም ክዶ ነው፣ አንድም ተጠራጥሮ ነው። ጥርጥር ልባችን ሲገባ ካህን ከሚባሉት ዛሬ ግን ቤተ ክርስቲያንን ከሸጡት ሰዎች ጋር በምናበር ሰዓት እግዚአብሔር እጅግ በእኛ ያዝናል። ለምን? እንደ ሰጣቸው ስልጣን ስላልሆኑ። ተወግዘዋል። አዎ ተወግዘዋል። ትንቢታዊ ውግዘት ነው። የተወገዙበትን ስራ ዛሬ ቁልጭ ብሎ በስክሪን ላይ እንደሚታይት ነገር ቁጭ ብለን እያየነው ነው። እያየናቸው ነው የሚሰሩትን ስራ እያየነው አይደል እንዴ? ከሰዓሊተ ምሕረት የተጀመረው ከካቶሊክ ጋር የመዳዳርና ቅባ ቅዱስ የመቀባባት የክህደት ሂደት ዛሬ እምን ድረስ እንደቀጠለ ይሄ ሁላችንም የምንመሰክረው ነው። ስለዚህ እምነት የሌለን ሰዎች ዘመኑን ስለማንሻገር እዚሁ ተሰናክለን መቅረታችን መልካም ነው፣ መልካም ነው፣ ይሻላል እኮ አንድ ፊቱ ነው። በዚህ በለቀማው ወቅት ፍርዱን ቢፈረድብን መልካም ነው። ነገ ቀባሪ በምናጣበት ጊዜና ሰዓት አይደለም። ስለዚህ ደፋሮች፣ የቤተ ክህነት ክንፎች እዚህ ቦታ አልሳካ ሲል እዛኛው ቦታ ባለው ጉድጓድ ውስጥ እንክተታቸው፣ ያኛው ወጥመድ የኔ ወጥመድ ይሰራል እየተባለ ልብሳቸውን እየቀየሩ ስልጠና እየወሰዱ መቁጠሪያ እየያዙ አንገታቸው ላይ መቁጠሪያ በመደርደር አማኝ መምሰል፣ ስራቸው ግን ሌላ ነው። ሲጀመር ይታወቃል። ሲተገብሩት አይደለም፣ ሲጀምሩት ወጥመዳቸው ይታወቃል። ነገር ግን አሁንም የጸናችሁ ባላችሁበት ጽኑ። እግዚአብሔር የነገራችሁን የሰማችሁትን የእግዚአብሔርን ድምፅ አስታውሱ። ትላንትና መልስ የተመለሰላችሁ ሰዎች ዛሬም ለምን እግዚአብሔር አይነግረንም በድግግሞሽ አትበሉ። ሩቅ መንገድ የሚሄድ ሰው እኮ ከቤቱ ስንቅ ይዞ ከወጣ የፈለገበት መንገድ እስኪደርስ ድረስ ያለውን ስንቁን ብቻ ነው እየቆጠበ የሚበላው። እግዚአብሔር ትላንት የነገረንን ነገር ስንቅ አድርገን እንጓዝ። ለሁሌ ይሰራል፣ ለሁል ጊዜ ይሰራል። አንዴ ነግሮናል ነግሮናል፣ ከዛ በኋላ ድጋሚ ጥያቄ መጠየቅ መጠራጠር ነው፣ ጥርጥር ይባላል። ስለዚህ የእኛ ማንነት አይደለም ደግሞ ከእግዚአብሔር መልስ የሚያሳጠን፣ መልስ የሚያሰጠን እሱ ሳይሆን የእግዚአብሔር ቸርነት ነው። እኛማ ማንን እያንዳንዳችን ራሳችንን ብንመለከት አይገባንም። እንኳን ለትንሣኤው ዘመን እጩ ሆነን መታጨት አይደለም በእግዚአብሔር፣ ይህንንም ቀን ለማደር እግዚአብሔር በፈጠራት ምድር ላይ ለመቆም አይገባንም። እንደ ስራችን ቢሆንማ እንደ ቸርነቱ እንጂ። ስለዚህ አሁንም ቢሆን ደግመን ደጋግመን ተነጋግረናል። እኛ እንደዚህ አይነት ጥያቄ እየዘለልን ነው፣ አንመልስም። ጥቂቶች አላችሁ የምትጠይቁን፣ አንመልስም። ለምን አንመልስም? ደጋግመን ነግረናል። እግዚአብሔርን ጠይቁን ያልነው እኛ፣ ማንንም ጠይቁ አላልነው። ከእግዚአብሔር ሌላ እውነትን የሚያረጋግጥ ማንም የለም። እኛም ስላልናችሁ አይደለም፣ እግዚአብሔርን ጠይቁ። እኔን ትክክል የሚላችሁንም ሰው አትመኑ። አምላካችሁ ነው ማረጋገጫችሁ። አሁን ማጣፊያው የሚያጥራቸው እኮ ለዚህ ነው። የአባቶቻችን የአያት የቀድሜ አያቶቻችን የእምነት መሰረት የጣሉትን ቀብረነዋል ብለው ያሉትን በቅዱሳኑ ስም በጻድቃን በሰማዕታት ስም በሊቃነ መላእክቱ ስም በመብርሃን ስም በመድኃኔዓለም በስላሴው ስም ጽዋው ተነሳ፣ ከቀበሩበት ተቆፍሮ ወጣ። ዛሬ ጽዋው ከፍ አለ። ታዲያ ምን ይሁን?
ያላችሁ አማራጭ ምንድን ነው? ማጥላላት። እስከ መጨረሻው ግባተ መሬታቸው እስኪፈጸም ድረስ ከትችት አይቆጠቡም። ይኸው እየሞቱ ነው፣ እያየናቸው ነው። በጎጃም አማኑኤል ሰምተናል፣ በሰንዳፋ ሰምተናል፣ እዚሁ አዲስ አበባ ውስጥ ሀና ማርያም አካባቢ ሰምተናል። አሁንም እየሆኑ ያሉትን እያየን ነው፣ እየተቀበሩ እያየናቸው ነው። በሚሰሩት ክፋት እየተቀበሩ ነው። ለንስሐ እንኳን ራሳቸውን ለንስሐ ከማዘጋጀት ይልቅ የእግዚአብሔርን እውነት ይናገሩ ዘንድ የተላኩት እነሱ ሆነው ሳለው የቁራ መልእክተኛ ሆነው፣ ዛሬ ግን እኛን ደካሞችን አስነስቶ እግዚአብሔር እውነቱ እንዲናገር እውነቱ ለዓለም ሕዝብ እንዲመሰከር እያደረገ ነው። አድርጓልም፣ ነገም ያደርጋል። ማንም ከዚህ ዓላማችን አያስቆመንም። እኛን ማስቆም ቢችል ህወሓት ያስቆመን ነበር። ብዙ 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 ጉድጓድ ቆፍሮ ነበር ራሱ እየገባበት። እያያችሁት አይደል? ፍርድ ነው ይሄ። የማንም ጉልበት አይደለም ይሄን የሚሰራው፣ የመድኃኔዓለም ጉልበት ነው። ዛሬም አልተውም፣ ዛሬም በዚህ ድፍረታችን እንቀጥላለን። ማንም ምንም አያደርገንም ብላችሁ በትዕቢት የተገለጸላችሁ የዲያብሎስ አገልጋዮች በአጠቃላይ ታዩታላችሁ የእግዚአብሔርን ስራ። በእያንዳንዳችሁ ላይ እየደረሰ ያለውን ሁሉ ይታወቃል። ሁሉ መረጃው አለ እኛ ጋር። የምትሰሩት ይታወቃል። እግዚአብሔር እየሰራ ያለውም ይታወቃል፣ እናውቀዋለን። አጠገባችሁ እኮ እናንተ አጠገብ ያሉ ለሆዳቸው ያልቀኑ ያላደሩ ለዲያብሎስ እንደምትሰሩ ለማን እንደምታገለግሉ በደንብ ጠንቅቀው የሚያውቁ ከእናንተው አጠገብ ለእውነት ያደሩ ሰዎች እኮ አሉ አሉ። ህመማችሁ እንኳን ግባተ መሬታችሁ ህመማችሁ ይታወቃል። የዕለት ተዕለት ውሏችሁ ይታወቃል። ስለዚህ አሁንም ቢሆን ምን ነው ለሞት መቻኮል? ለተቆፈረ ጉድጓድ እንዴ ሞት ይነግሳል ሲባል ማይሆን መስሏችሁ ነበር? ገና ነው፣ ገና ነው። ወደ መንግስት ነው እየሄደ ያለው። ሞትማ በየቦታው በየትኛውም ቦታ ላይ ይነግሳል። የሬሳ ክምር ታያላችሁ፣ እናንተም አብራችሁ ትካተታላችሁ። ስለዚህ የቤተ ክህነት አሽከር የሆነው ደግሞ ማህበረ እርኩሳን የሚባለው ድርጅት በየተለያየ ቦታ ወጣት የተባለውን ወይ አይን የለው ወይ ጆሮ የለው ወይ አይሰማ ወይ አይለማ ወይ እውነት ነው አይደለም ብሎ በህሊናው በራሱ ህሊና አውጥቶ አውርዶ መወሰን የማይችል ትውልድ እነሱን በመቅጠር በየክፍላተ ሀገራቱ በተለይ በተለይ አማራ ክልል ላይ የምትሰሯቸውን እያንዳንዷ ነገሮች እኛ እናውቃቸዋለን። ነገር ግን ለእናንተም መክረናል፣ ዘክረናል፣ ነግረናል። በጣም የምናዝነው ግባተ መሬታችሁን ማፋጠናችሁ ነው። የእግዚአብሔር ቅዱሳን ሊቃነ መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ፋኑኤል የታዘዙበት ብርሃናዊ መንግስት ደብዳቤ ጠፋችሁ እንዴ? ለፓትርያርኩ ጽህፈት ቤት የተሰጠው ለመንግስት የተሰጠው ለዓለም አያልነንን ለሚሉት የተሰጠው ብርሃናዊ መንግስት ደብዳቤ ከወጣ በኋላ አልተዋችሁም። መከራችሁ እና ፍዳችሁ እየጨመረ እንጂ እየቀነሰ አልሄድም። የዓለም መከራ ይጨምራል እንጂ አይቀንስም። እኛም በነካችሁን ቁጥር እግዚአብሔር የበቀል አምላክ እናንተን እንደሚበቀል ስለምናቅ ስትነኩን ደስ ይለናል፣ አይከፋንም፣ አይከፋንም፣ በፍጹም አይከፋንም። እና ግፉበት፣
እስቲ ማን እንደሚያሸንፍ ይታያል። መቼም ቢሆን ጨለማና ብርሃን ተዋግተው አሸናፊው በድል የሚያጠናቅቀው ብርሃናዊው እንደሆነ ይታወቃል። ይህም ደግሞ የኢትዮጵያ ብርሃናዊ መንግስት አሸናፊ ነው። በስውርም ተዋጉ፣ በግልጽ እኛ መሰረታችን እውነት ነውና በአሸዋ ላይ ስላልተመሰረትን አንፈራም። አሸናፊም ኢትዮጵያ የዓለም ብርሃን ነው። ተቹትም አተቹትም በሰበቡ እያስተዋወቃችሁ ለሕዝብ ሁሉ እየነገራችሁ ነው። አንድ ቀን ይሄ የምታምታቱት የምታደናግሩት እውነትን እንዳይረዳ አይምሮን ለመያዝ ለመቆጣጠር ድራማ መሰሩበት ይሄ ትውልድ እናንተን ግን ዞሮ እንደሚበላችሁ አትጠራጠሩ። ቀን አለው ለሁሉም፣ ለሁሉም ጊዜ አለው። ጊዜው ደግሞ ሩቅ አይደለም፣ አጠገቡ ነን። ስለዚህ በሊቃነ መላእክቱ የተሰነዘረው የቁጣ ሰይፍ አንገት አንገታችሁ ላይ ስላለ እየቀነጠሰ እስኪጥላችሁ መለፍለፍ ይቻላል። ምላስ እኮ የምትለፈልፈው ልሳን እስኪታሰር ነው። ስለዚህ እኛም የአባቶቻችን ልጆች፣ እኛም የአያት የቅድመ አያቶቻችን ልጆች ነንና ዛሬ ምንም ወኔ በተሰለበበት ዘመን ያለንና የምንኖር ብንመስላችሁም የእኛን ወኔ ግን እግዚአብሔር አምላክ የእምነት ወኔ ስለሰጠ ወደኋላ የለም፣ አንመለስም። እስከ መጨረሻው እስከ ሞት ድረስ የታመንኩን ይሄ ነው ቃሉ። እኛም እስከ ሞት ድረስ የታመን እንሆናለን። ሞቱ ግን የተደገሰው ለእናንተ እንጂ ለእኛ አይደለም፣ ለእኛና ለኢትዮጵያ የዓለም ብርሃን ቤተሰቦች አይደለም፣ ለአባቶቻችንም አይደለም፣ ለእናንተ ነው የተደገሰው። እያንዳንዱን ቃል እንደ ፈርዖን በአንደበታችሁ በፈረዳችሁ ቁጥር እግዚአብሔር በፈረዳችሁበት ነው ለእናንተ የሚያደርገው። ለሰው በደገሳችሁት ቁጥር እናንተው ላይ ይከናወናል። ለሰው ባቀባበላችሁት ቁጥር እናንተው ላይ ይተኮሳል። ሰውን በድግምት በመተት በምን ለማሰር ብዙ ለማድረግ በተለይ አንዳንዶች በዚህ ሰዓትና ጊዜ በዚህ ክፉ ዘመን ነፍስ አባቴ እያላችሁ ከእነሱ ጋር በተጣበቃችሁ ቁጥር እናንተ ላይ እነሱ ጉልበታችን የሚሉትን ነገር ታቆታላችሁ። መናገር አያስፈልግም። እሱን እናንተው ላይ እንዲፈጽሙት እያረጋችሁ ነው ያላችሁት። ክፉ አሰራራቸውን ልባችሁን ከፍታችሁ እየሰጣችሁ አንዴ እዚህ ትረግጣላችሁ፣ አንዴ እዚህ ትረግጣላችሁ። ነፍስ አባት ተብዬው እዚህ ጋር ባንዲራ ሰቅለዋል እያለ ብዙ ሲያደርጋችሁ የኖረ እንደሆነ በውስጥም በግልጽም ተነግሯል። ጠይቁ ፍቃድ እግዚአብሔር፣ ስለዛ ነፍስ አባት ጠይቁ። አሉ ጥቂቶች፣ እጅግ ጥቂቶች አባቶቻችን አሉ ዛሬም ነፍሳቸውን አስጨንቀው ከነሱ ጋር ያሉ ጥቂቶች። ውጡ እያልን ነው እኛ። ውጡ፣ መስዋዕታችሁን አትቀላቅሉ። ቅድስት ቤተ ክርስቲያን እናንተን ትፈልጋችኋለች። በእውነት ላይ ሲኖዶስ በሚመሰረትበት ጊዜ እስካሁን አታለውናል፣ ይበቃል። የእናታችንን የድንግል ማርያምን የአማላጃችንን ክብር አሳንሰዋል። በስሜ ይመጣሉ ሲል ማቴዎስ ወንጌል ምዕራፍ 24 ላይ ክርስቶስ ጭራሽ አልፎ ተርፎ የድንግል ማርያም ስም በተጠራበት ሁሉ ሰው ይታለላል ብለው ስለሚሉ በድንግል ማርያም ስም መጥተዋል። ዛሬ እህተ የምትባለዋ ሴትዮ በእሷ ስም ነው የመጣችው። አሁን ተአምራት ናፋቂ ለሆነው ትውልድ በእሷ ስም ነው የመጡት።
ስለዚህ አንታለል በድንግል ማርያም ስም። መናፍቃን እኮ በክርስቶስ ስም አታለውናል አይደል? ብዙዎችንም ከዚህኛው በረት ይሄኝ እዚኛውም በረት ጠባቂ ስላጣ እረኛ ስላጣ በሩን ከፍተው ስለሰጡት ለተኩላ ያስበሏቸው ብዙዎች ናቸው። ብዙዎቹን እረኞቹ አስበልተዋቸዋል። ስለዚህ በድንግል ማርያም ስም ሲመጣም ልንነቃ ይገባል። የአስራት ሀገሯን የምትረከበው እናታችን ድንግል ማርያምን እውነቱን እንጠይቃት። ይህንን ለማሳሰብ ነው፣ ይህንን ለመንገር ነው ደጋግመን የምንናገረው። እነሱም ከዲያብሎስ ጋር ሆነው የሚሰሩት ቀመር ስለማያበቃ ነው። እንደ ሰነድ ዕለት ዕለት ተንኮል ነው የሚቀይሱት። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን ወደፊት እንጂ ወደኋላ የሚል ልብ ከእግዚአብሔር አልተሰጠንም። ስለዚህ ማናችንም ብንሆን በያዝነው እምነት በያዝነው የአባቶቻችን የእምነት መሰረት በምንጠጣው ጽዋ ጸንተን ልንቆም ይገባል። ከክርስቶስ ፍቅር የሚለየን ማን ነው? ምንድን ነው የሚለየን እያል ጸንተን ልንቆም ይገባል። የእግዚአብሔር ክብር እስኪገለጽ ጸንታችሁ ቁሙ ነው ያለው መላከ ሰላም መላከ ብስራት ቅዱስ ገብርኤል በልዑል እግዚአብሔር ፊት የሚቆመው ታላቅ መልአክ። አሁንም ጸንታችሁ ቁሙ። ይህን ዘመን የሚያሻግራችሁ ለሁሉም ኃላፊነት የወሰደው ማን ነው? ከእግዚአብሔር ቅዱስ ገብርኤል ነው። ስለዚህ አሁንም ጸንተን እንቁም። በሰማይ የተደረገውን ዲያብሎስ የሰራውን ተንኮል እስከ ወደ ምድር አምጡት። በዚህ ዘመን ይሄ ነው በቃ አሁን ያለው። ስለዚህ የእግዚአብሔር ስራ እርምጃው ሂደት ነው ይላል መልእክት 8። ስለዚህ እኛ የእግዚአብሔርን ስራ እያየን ከማመስገን ውጪ የስጋ ድጋፍ ስለማይፈልግ የእግዚአብሔር ስራ ከማመስገን ውጪ ምንም አይነት ጉልበት የለንም ምንም ለማድረግ እና ይህንን ለማሳሰብ ነው ለሁላችሁም። ኃይል እግዚአብሔር፣ ማዳን እግዚአብሔር ነው። እኛ አመስጋኞች፣ እኛ በጾም በጸሎት የምንጸና ኃይለኞችና ብርቶች ነን። ንስሐ በገባን ቁጥር እንበረታለን። ንስሐ ለመግባት በቅዱሳን አባቶቻችን ገድላት በመጠቀም ንስሐ እንግባ። በኢትዮጵያ ዓለም ብርሃን ስር ያሉ ካህናቶችን በማግኘት የየጽዋ ማህበሩ አመራሮች ከነሱ ጋር በሚያቋጩ በእናንተው ሊስት መሰረት የተገፉ አባቶቻችን ካህናትን በእነሱ መሰረት ንስሐችሁን ግቡ፣ ጾሙ፣ ጸልዩ። ከዋናው አጽዋማት ውጪ የፍቃድ ጾሞችን አንዝለል። የፍቃድ ጾም ልክ እንደ ጾመ ጽጌ በሌለበት ጊዜ፣ ወርሃ ጽጌ በማይኖርበት ጊዜና ሰዓት፣ እንዲሁ ደግሞ መጽሐፍ አስቴርን እስቲ አንብቡት። በመጽሐፍ ቅዱስ ላይ የእናታችን የአስቴር የመርዶክዮስ ሕይወት ታሪክ የተገለበጠው በምንድን ነው? በሶስት ቀኗ ጾም ጸሎት ነው። ስለዚህ የሚያዘናጉንን አዘናጊዎችን አንመልከት። ይህንን ለማሳሰብ ነው። እግዚአብሔር ይስጥልኝ። የእናንተው ደካማና ኃጢአተኛ ወንድማችሁና ልጃችሁ ነኝ። አሜን።